መዝሙር 51 ኃያል ሆይ በክፋት ለምን ትኮራለህ? ሁል ጊዜስ ለምን ትበድላለህ? ልብህ ኃጢአትን ያስባል፣ እንደ ተሳለ ምላጭ ሽንገላን አደረግ። ከመልካም ይልቅ ክፋትን፣ ጽድቅንም ከመናገር ይልቅ ዓመፃን ወደድክ። የሚያስጥም የምላስ ነገርን ሁሉ ወደድክ። ስለዚህ እግዚአብሔር ለዘላለም ያፈርስሃል፣ ከቤትህም ይነቅልሃል ያፈልስሃልም። ሥርህንም ከሕያዋን ምድር ጻድቃን አይተው ይፍሩ፣ በእርሱም ይሳቁ እንዲህም ይበሉ፣ እግዚአብሔርን ረዳቱ ያላደረገ ባለጠግነቱን ብዛት የታመነ በከንቱ ነገርም የበረታ ያ ሰው እነሆ። እኔስ በእግዚአብሔር ቤት እንደለመለመ እንደ ወይራ ዛፍ ነኝ። ለዓለምና ለዘላለም በእግዚአብሔር ምሕረት ታመን። አድርገልኛልና ለዘላለም አመሰግንሃለሁ። በጻድቃንህም ዘንድ መልካም ነውና ምሕረትህን ተስፋ አደርጋለሁ። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ አሜን። መዝሙር 52 ሰነፍ በልቡ እግዚአብሔር የለም ይላል፣ ረከሱ በበደላቸውም ጎሰቆሉ። በጎ ነገርን የሚያደርጋት የለም። እግዚአብሔርን የሚፈልግ አስተዋይ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተካክሎ በአንድነት በደለ፣ አንድስ እንኳ በጎ ነገርን የሚያደርጋት የለም። ሕዝቤን እንጀራን እንደ መብላት የሚበሉ ግፍ አድራጊዎች ሁሉ አያውቁም፣ እግዚአብሔርንም አይጠሩትም። እግዚአብሔር የግብዞችን አጥንቶች በትኗልና፣ በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር አዋርዷቸዋልና አፈሩ። መድኃኒትን ከጽዮን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ አሜን። መዝሙር 53 አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌንም ቃል አድምጥ። ባዕዳን በእኔ ላይ ቆመዋልና ኃያላንም ነፍሴን ሽተዋታልና፣ እግዚአብሔርንም በፊታቸው አላደረጉትም። እነሆ እግዚአብሔር ይረዳኛል፣ ጌታዬም ነፍሴን ያድናታል። ክፋትን ወደ ጠላቶች ይመልሳታል፣ በእውነትህም አጥፋቸው። ከፈቃዴ የተነሳ እሰዋልሃለሁ። አቤቱ መልካም ነውና ስምህን አመሰግናለሁ፣ ከመከራ ሁሉ አድኖኛልና። ዓይኔም በጠላቶቼ ላይ አይታለችና። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ አሜን። መዝሙር 54 አቤቱ ጸሎቴን አድምጠኝ፣ ልመናዬንም ቸል አትበለኝ። ተመልከተኝ ስማኝም። አዘንኩ፣ ደነገጥኩ፣ ተናወጥኩም። ከጠላት ድምፅ ከኃጢአተኛም ማሰቃየት የተነሳ ዓመፃም በላዬ መልሰውብኛልና ሊያጠፉኝም ተነስተውብኛልና። ልቤ በላዬ ደነገጠብኝ፣ የሞት ድንጋጤም መጣብኝ። ፍርሃትና እንቅጥቅጥ ያዙኝ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ ርግብ ክንፍን ማን በሰጠኝ አልኩ። እነሆ ኮብልዬ በራቅሁ፣ በምድረ በዳም በኖርሁ። እንደ አውሎ ንፋስ ከሆነው ከነፍሴ መቅበዝበዝ የሚያድነኝን ተስፋ አደርገዋለሁ። አቤቱ ዓመፃንና ጠብን በከተማ ውስጥ አይቻለሁና
አስጥማቸው፣ አንደበታቸውንም ቁረጥ። በቀንና በሌሊት በቅጥሯ ይከቧታል። ዓመፃና ድካም ኃጢአትም በመካከሏ ነው። ሽንገላ ከአደባባይዋ አይርቅም። ጠላትስ ቢሰድበኝ በታገሱ ነበር። የሚጠላኝም አፉን በላዬ ከፍ ከፍ ቢያደርግ ከእርሱ በተሸሸግኩ ነበር። አንተ ሰው፣ አንተ ግን እንደ ራሴ ነበርክ፣ ባልንጀራዬና የማውቅህ ወዳጄም ነበርክ። መብልን ከእኔ ጋር በአንድነት ያጣፈጥክ ነበርክ። በአንድ ልብ ወደ እግዚአብሔር ቤት ተራመድን። ሞት ይምጣባቸው፣ በሕይወት ሳሉም ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። እኔ ግን ወደ እግዚአብሔር ጮኽሁ፣ እግዚአብሔርም ሰማኝ። በማታና በጠዋት በቀትርም እናገራለሁ፣ አስረዳለሁ፣ ቃሌንም አይሰሙኝም። ከእኔ ጋር ካሉት ይበዛሉና ከሚቃረቡኝ ነፍሴን በሰላም አድናት። ቤዛ የላቸውምና እግዚአብሔርንም አልፈሩትምና። ዓለም ሳይፈጠር የነበረ እግዚአብሔር ሰምቶ ያጎሳቁላቸው። ፍዳን ለማምጣት እጁን ዘረጋ፣ ኪዳኑንም አረከሱ። ከፊቱም ቁጣ የተነሳ ተለያዩ፣ ልቡም ቀረበ፣ ቃሉም ከቅቤ ይልቅ ለሰለሰ። እነርሱ ግን እንደሚያሰጥም ማዕበል ናቸው። ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይመግብሃል። ለጻድቁም ለዘላለም ሁከትን አይሰጠውም። አንተ ግን አቤቱ ወደ ሞት ጉድጓድ አውርዳቸው። የደም ሰዎችና ሸንጋዮች ዘመናቸውን አያጋምሱም። እኔ ግን አቤቱ ታመንሃለሁ። ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ አሜን። መዝሙር 55 አቤቱ ሰው ረግጦኛልና ይቅር በለኝ። ሁል ጊዜም ሰልፍ አስጨንቆኛል። ሁል ጊዜ ቀኑን ሁሉ ጠላቶች ረገጡኝ። የሚዋጉኝ በዝተዋልና ፈራሁ። እኔ ግን አቤቱ በአንተ ታመንሁ። በእግዚአብሔር ቃሉን አከብራለሁ። በእግዚአብሔር ታመንሁ፣ አልፈራም። ሰው ምን ያደርገኛል? ሁል ጊዜ ቃሎችን ይጸየፉብኛል። እኔ ላይም የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሽጉኝማል። እነርሱም ተረከዜን ይመለካከታሉ። ሁል ጊዜም ነፍሴን ይሸምቁባታል። በምንም ምን አታድናቸውም። አሕዛብን በማትህ ትጥላቸዋለህ። አምላኬ ሆይ ሕይወቴን እነግርሃለሁ። እንባዬንም እንደ ትእዛዝህ በፊትህ አኖር። በጠራሁህ ጊዜ ጠላቶች ወደ ኋላቸው ይመለሱ። አንተ አምላኬ እንደሆን እነሆ አወቅሁ። በእግዚአብሔር ቃሌን አከብራለሁ። የተናገርሁትም በእግዚአብሔር ዘንድ ይከብራል። በእግዚአብሔር ታመንኩ፣ አልፈራም። ሰው ምን ያደርገኛል? አቤቱ የምስጋና ስእለት የምሰጥህ ከእኔ ዘንድ ነው። ነፍሴን ከሞት ዓይኖቼን ከእንባ እግሮቼንም ከድጥ አድነሃልና። በሕያዋን ሀገር እግዚአብሔርን ደስ አሰኘው ዘንድ ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ አሜን።